يعلم يالان هاجرات ياين معرفة يهونو كاي بحر كدمون دكالال سيملكتوت جنبرو هاجراتم قلب يسابنم برغت ياكاباوي تفترو ياكاباوين تكرت مساواي كريمهونون بمدولا ونورسي يا political science نا علم اكف جنونت ممرن ناتم راماري كدر اسمايل يغل سالو هي اكبابي يروبين كا ايجيا ايجيان كافريكا مياغنان وساين بوتان والاملاي كافتانيا پرسنت ينقد ترانزاكشن مكاهدو بزي اجسنتنو سو زي اكبابي لا يراسين ولايت ماستبق دمو لعالم ميساتو ملسال لذي ودادرالو ايالا نغرات لذي سي ودادرو دمو اينيا لا مياسكتلو سيكوريتي نا بوليتيكا تسوينو نورال ኢትዮጵያ ለዘመናat የቀይ ባህርን ጉዳይ አዳፍና በትቆይም አሁን ዘመኑ የውድድር ዘመን ነውና የባህር በር ወሳኝ ሚና ስለሚጫወት ኢትዮጵያ ያነሳችው ጥያቄ በቀላሉ ንግድን ከማሳለጥ አንጻር ብቻ መታየት እንደሌለበት የግሎባል ፒስ ባንክ ሐሳብ አፍላቂና መስራች ደያ ሞዳሌ ይናገራሉ። የቀይ ባህር ጉዳይ ከዚህም በላይ በሁሉም መስክ ያገሪቱን ብሔራዊ ጥቅም ከግምት ያስገባ ነውና ይላሉ። ባለም አቀፍ ደረጃ በሚደረጉ ማልቲላተራል ክርክሮች የኢትዮጵያ ህዝብ አሁን ባለው ሁኔታ ድህነቱ ከቀጠለ ለዓለምም ችግር የሚፈጥር ሀገር መሆኑን ማሳየት ስለዚህ ለኛ ድጋፍ እንዲያርጉ ማልቲላተራል ዲፕሎማሲ ይሄ ያስፈልገናል። የኢትዮጵያ መንግስት ቀይ ባህር ላይ ይገባኛል ለተቀም ሲል ያነሳው ጥያቄ በህዝብ ውስጥ የቆየ መሆኑን ምሁራኑ ይናገራሉ። ህዝቡ እንደ ህዝብ ለባህር በር ያለን አታያይ መቀየር አለበት። በፊት በሚናየው አታያይ ኢቃማስ ከባት መልአክ ብቻ ከሆነ ያልክ ሊሆን አይችልም። ባሁኑ በዚህ በዘመናዊ ፖለቲካ የራሲ ባህር በር ከብሔራዊ ደህንነት ጋር ነው የሚያዘው ከብሔራዊ ጥቅም ጋር ነው የሚያዘው ሀገሩ ነው እንደ ሀገር ከመቀጠልና ካላ መቀጠል ጋር ነው የሚያዘው ሶ ህዝቡ በዛ ሴንስ በዛ አቅም ከፍ አድርጎ መረዳት አለበት። የቀይ ባህርን ለተቀም የይገባኛል ጥያቄን ለማሳካት መንግስት ፐብሊክ ዲፕሎማሲውን በሚገባ ማጠናከር እንዳለበት ምሁራኑ ይገልጻሉ። ይህም ካለው ታሪካዊ ግንኙነት አንጻር እንቅስቃሴውን በቀላሉ ሊያሳካ እንደሚችል በመጠቆም በርትራ በኩል ትግራይን እንጋራለን አፋሮችን እንጋራለን በሶማሌ በኩልም በጅቡቲ በኩልም አፋርና ሶማሌን እንጋራለን በሶማሌም ሶማሌን እንጋራለን በኬንያ በኩልም እንደዚህ ስለዚህ ጎረቤቶቻችን ጋር አንድነትን መፍጠር ነው ፓብሊክ ዲፕሎማሲው የህዝብ አመኔታን ህዝብ እንዲያምነን ማድረግ ወንድማማችነት መንፈስ መፍጠር ያስፈልጋል። ጠንካራ የሆነ ህዝብ ለህዝብ ግንኙነት አለ በባህል በሃይማኖት በማንነት ለምሳሌ ኢትዮጵያ ውስጥ ያለው አፋር አለ ጅቡቲ ላይ ያለው አለ ኤርትራ እንደዛ ነው ኢትዮጵያ ውስጥ ያለው ያለው እዛ ያለው አለ በዚህ በቤኒሻንጉል በሳውድ ሳውዝ ሱዳን በኩል እዛም እዚህም ያሉ የብረሰብ ክፍሎች አሉ። ሶማሊያ ዘሴም ነው በዚህ በኬንያ ስንል ተመሳሳይ ነው። ስለዚህ ፓብሊክ ዲፕሎማሲ ለማስራት እንቸገርም ማለት ነው። የኢትዮጵያ የባህር በር ላግኝ ጥያቄ ቤትኛው ማካል ሊገታ የማይችል ህጋዊም ተፈጥሯዊ መብት ነው ብለዋል ምሁራኑ። ይህ ይሳካ ዘንድ ደግሞ ከምስራቅ አፍሪካ ሀገራት ጋር ያለው ግንኙነት በይበልጥ መጠናከር አለበት ብለዋል። ወዳጅ ማብዛት ነው በዓለም አቀፍ ፖለቲካም ይሁን በሀገር ውስጥ ፖለቲካ የመጀመሩ ትልቁ ስልት ምንድነው? ወዳጅን ማብዛት። ኢትዮጵያ የጀመረችውን የባህር በር የይገባኛል ጥያቄ ላይ ባለም አቀፍ ደረጃ የተፈጠረው ግጭምብር እንዲስተካከል ከማድረግ አኳያ ምሁራን ብዙ ስራ እንደሚጠበቅባቸው ይገልጻሉ። ታዲያ ካሉ ዓለም አቀፍ ህጎችና ኢትዮጵያ በወደቦቹ ላይ ያላትን ታሪክ መሰረት በማድረግ የማሳመን ስራ መስራት አለባቸውም ብለዋል። በፊት የነበሩ ዶክመንቶችን በጥናት የተለያዩ ኢኒሼ ፎረሞችን በማዘጋጀት የተለያዩ ኢንተርናሽናል ኮንፈረንሶችን በማዘጋጀት ከታች ጀምሮ የነበረውን ኡነታ ባለመቀፍ ዩኤን ቻርተርን አስደግፈን ከዚህ በፊት የተፈራረሙ ትሪቶችን አስደግፈን ቴክነኛውን ኡነታ ኢትዮጵያ የምትሄድበትን የሰጥቶ መቀበል ዲፕሎማሲን ለዓለም አቀፍ ማህበረሰብ ማስረዳት መቻል አለብን።